ሀይ ሀይ፣ ሰላም እንዴት ናችሁ? ውድ የተበችሳቢ ሰዎች ሁላችሁም ባላችሁበት ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ዛሬ ለእናንተ አንድ አዲስ ጠቃሚ መረጃ ነው ብዬ ሰዓታችሁን ለማሳደግ የሚጠቅም መረጃ ለእናንተ ላደርሳችሁ እወዳለሁ ማለት ነው። ይህም መረጃ ምንድን ነው? የራሳችንን ሰዓት የራሳችንን ቪዲዮ በራሳችን ስልክ እያጫወትን ደጋግመን እያጫወትን ማለት ነው ሰዓት እንዴት ማስቆጠር እንደምንችል ለእናንተ ለጀማሪ ዩቲዩበሮች ጠቃሚ መረጃ ነው ይህ ስላሰብኩኝ ለእናንተ ለማድረስ እወዳለሁ ማለት ነው። ይህንን መረጃ አንድ በአንድ ከኔ ጋር አብራችሁ ትከታተሉኛላችሁ። በጣም ጠቃሚ መረጃ ነው ማለት ነው። ቀጥታ ወደዛ ከመሄዴ በፊት ግን ቻናሊን ቤተሰብ ያልሆናችሁ ልጆች ሰብስክራይብ በማድረግ ቤተሰብ እንድትሆኑ ነው የምመክራችሁ። ሁሌም በዚህ ቻናል በተለይ ለጀማሪ ዩቲዩበሮች አዳዲስ መረጃዎች የሚለቀቅበት ቻናል ነው ማለት ነው። ተበችሳ ቲዩብ ብላችሁ ሰርች በማድረግ ሰብስክራይብ እንድታደርጉት መክራችኋለሁኝ። ከዚህ በመቀጠል ቀጥታ ወደ መረጃው እሄዳለሁኝ። ሁሉንም አንድ በአንድ አብራችሁኝ በስልክ እንዴት አድርገን የሚለውን በኮምፒውተር እንዴት አድርገን የሚለውን አሳያችኋለሁ ማለት ነው። በመጀመሪያ በስልካችን እንዴት አድርገን ያየናቸውን ቪዲዮዎች ክሊር እያደረግን እንዴት መልሰን በማጫወት ሰዓት ማስቆጠር እንደምንችል አሳያችኋለሁ ማለት ነው። ከዚያ በመቀጠል ኮምፒውተር ላይ ደግሞ ለምትጠቀሙ ልጆች ኮምፒውተር ላይ እንዴት አድርገን በየብሮዘሮቹ ክሊር እያደረግን ሂስትሪውን ማጫወትንና ሰዓታችንን ደጋግመን ደጋግመን በማየት ማስቆጠር የምንችልበትን መንገድ ለእናንተ አደርሳለሁ ማለት ነው። አሁን የምጀምረው ከስልካችን ነው። አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛችኋለሁ ማለት ነው። በስልክ ያለውን ነው እንዴት አድርገን ሂስትሪን ክሊር በማድረግ ደጋግመን በስልካችን ቪዲዮ የራሳችን ቪዲዮ ማጫወት የምንችለው፣ እንደዚሁም የሰዎችን የሚለውን በስልክ ያሳያችኋለሁ ማለት ነው። አብራችሁ ተከታተሉኝ። ቀጥታ ስልካችን ውስጥ ዩቲዩብ ውስጥ በቀጥታ ዩቲዩብ አፕ ላይ እንገባለን ማለት ነው። እሱ ላይ ከገባን በኋላ ከዛ ከላይ እንደምትመለከቱት እዚህ ጋር ኢሜይላችን አለች። እሷን ኢሜይል እንጫናለን ማለት ነው። ከዛ እሱን ስንጫን እዚህ ጋር መጨረሻ አካባቢ ከመጨረሻ ሁለተኛው ላይ ሴቲንግ የሚል አለ። እሱን እንጫናለን። ሴቲንግ ስንጫን ከዛ ሂስትሪ ኤንድ ፕሪቪሲ የሚል እዚህ ጋር እንፈልጋለን ማለት ነው። እዚህ ጋር እንደምታዩት ሂስትሪ ኤንድ ፕሪቪሲ ይላል። ስለዚህ እሱን እንጫናለን። ከዛ መጀመሪያ ላይ የምታገኙት ክሊር ዋችንግ ሂስትሪ የሚል አለ። እሱን ክሊር ዋችንግ ሂስቶሪ የሚለውን እንጫናለን ማለት ነው። እዚህ ጋር ክሊር ላድርገው ወይ ዋችንግ ሂስትሪያቸውን እያለ ነው። ስለዚህ ክሊር ዋች ሂስትሪ የሚለውን እናዛለን፣ ክሊክ እናደርጋለን፣ እነካለን ማለት ነው። ከዛ በኋላ ዋችንግ ሂስትሪስ ክሊርድ ብሎናል ከታች እንዳያችሁት። ከዚህ በኋላ አሁን ተመልሰን ወደዛ እንገባለን ማለት ነው። እንገባለን ወደ ቻናላችን እንገባለን። ለምሳሌ እኔ ላጫውት የፈለግኩት ተበችሳ ቲዩብ ላይ ከሆነ ተበችሳ ቲዩብ ላይ ቀይ ምልክት አድርጎበት ከሆነ እዚህ ጋር አለላችሁ ማለት ነው። አለ ይህንን አሁን ፕሌሊስት ላይ ልገባ ነው፣ ቅደም ሳጫውት የነበረውን ስለ ዩቲዩብ መረጃ የሚለውን መረጥኩኝ ማለት ነው። ቅደም እሱ ነበር ሳጫውት የነበረው። ልክ እንደምታዩት እዚህ ጋር አሁን ቀይ ምልክት ያደረገበት የለም፣ የታየ ምልክት የለውም ማለት ነው። ሁሉም አልታየም ነው የሚለን። ስለዚህ አሁን ይህንን መልሰን እዚህ ጋር ይችን ቀዩን ተጭነን ፕሌይ አድርገን ማጫወት እንችላለን ማለት ነው። ሰዓታችን በቃ እንደገና ይቆጥራል ማለት ነው። ግን ቀይ ምልክት እያለው ዝም ብለን እንትን የምንል ከሆነ የምናጫውት ከሆነ ያ ሰዓት ቀድሞ ስለታይ ሰዓት አይቆጥርልንም ማለት ነው። ሰዓቱን ይቆጥርላችሁና መልሶ ይቀንሰዋል። 200 ሰዓት ቀነሰብን ይላሉ ሰዎች። ና ምክንያቱ ይህ ነው ማለት ነው። በስልክ ይህንን ይመስላል። አብራችሁኝ ስለቆያችሁ እያመሰገንኩኝ፣ ሀይ ሰላም ናችሁ? እንዴት ናችሁ? ሰብስክራይብ ያላደረጋችሁ ልጆች ተበችሳ ቲዩብ ለእናንተ ሁሌም አዳዲስ መረጃዎችን ያደርሳል ማለት ነው። ሰብስክራይብ አድርጉ፣ ላይክ አድርጉ፣ እንደዚሁም ቪዲዮዎችን ሼር አድርጓቸው ማለት ነው። ለሌሎችም እንዲደርሱ ለእናንተ ሁሌም አዲስ መረጃ ሲለቀቅ እንዲደርሳችሁ የደወል ምልክቷን
ተጫኗት፣ ኦል ላይ አድርጉት ኖቲፊኬሽን እንዲደርሳችሁ። ከዚያ በኋላ ሁሌም ሲለቀቅ ለእናንተ ይደርሳል ማለት ነው። ለነበረን ቆይታ እያመሰገንኩኝ መልካም ቀን እንዲሆንላችሁ እመኛለሁኝ። ተስፋኒ ከተበች ሰጥዩ መልካም ሬት አድርገን ሂስትሪውን ክሊር በማድረግ ቪዲዮችንን ደጋግመን በማየት ማስቆጠር እንደምንችል ነው ማለት ነው የማሳያችሁ። ስለዚህ አንድ በአንድ አብራችሁኝ ትከታተልኝ ያላችሁ ማለት ነው። እዚህ ጋር እንደምትመለከቱት ከርሰሯን እያያችኋት ነው። ቀጥታ እኔ አሁን ጉግል ክሮም ላይ ገብቼ እንዴት ሂስት ከዚህ በፊት ያየኋቸውን ቪዲዮዎች አሳያችኋለሁ ማለት ነው። እነሱን ክሊር አድርጌ እንዴት አድርጌ ሰዓት ማስቆጠር እንደምችል ነው የማሳያችሁ ማለት ነው። ቀጥታውን ወደ ጉግል ክሮም ገባሁኝ። ከዛ በኋላ እዚህ ጋር እንደምታዩት ከዚህ በፊት ያየኋቸውን ቪዲዮዎች ምን ምን እንደሆኑ ሂስትሪ ውስጥ በመግባት በቀላሉ ማየት እችላለሁ ማለት ነው። በነገራችን ላይ መጀመሪያ እዚህ ጋር ትጫናላችሁ። እኔ ቀጥታ ስለገባሁኝ ነው። እቺን ሶስት ሰረዟን ከተጫናችሁ በኋላ ሂስትሪ የሚል ይመጣላችኋል። በዛ ሂስትሪን ትጫናላችሁ፣ ክሊክ ታደርጋላችሁ። እንደምትመለከቱት እዚህ ጋር ይሄ ቀይ ቀይ መስመር ያለበት ይሄ ቀይ ቀይ ያለበት ማለት ነው የታየ ቪዲዮ ነው ማለት ነው። ይህንን አሁን መልሼ ባየው አይቆጥርልኝም። እንደምታዩት ይሄ ሁሉ የታየ ነው ማለት ነው። ቀይ ያለው ይታያችሁ ከሆነ ከታች በኩል ቀይ ያለው እዚህ ጋር እንደምታዩት ቀይ ያለው እነዚህ ሁሉ የታዩ ናቸው። ይህን መልሼ ብከፍተው ቪዲዮውን ያጫውተዋል፣ ግን ሰዓት አይቆጥርልኝም። ስለዚህ አሁን ይህንን አጥፍቼ መልሼ ሂስትሪውን ክሊር አድርጌ መልሼ ስከፍተው ሰዓት የሚቆጥርልኝ ከዛ በኋላ ነው ማለት ነው። ስለዚህ ሂስትሪ ተጫን፣ ይህንን አመጣለን፣ ያየናቸውን ቪዲዮዎች እዚህ ጋር ያስቀምጥልናል። በሲንግል ማጥፋት ከፈልን እዚህ ጋር ኤክስ ምልክቷን እያንዳንዱን በእንትን ማለት ማጥፋት እንችላለን ማለት ነው። ለምሳሌ እያጠፋሁት መሄድ እችላለሁ። ነገር ግን ሙሉን ክሊር እንዲያደርግልን ከፈለግን እዚህ ጋር እንመጣለን። ዋችን ሂስትሪ የሚላለ እዚህ ጋር ራሱ ላይ ነው ያስቀመጠው ፖይንቷ ማለት ነው። ስለዚህ ታች እንወርድና ክሊር ኦል ዋችንግ ሂስትሪ የሚላለ ይህንን አንድ ጊዜ እንጫናለን ማለት ነው። ስለዚህ ክሊር ዋችንግ ሂስትሪ እያለ ነው እየጠየቀን ነው። ክሊር ላድርገው ወይ ሁሉንም እያለ ነው። አሁን ብለን ክሊር ዋችንግ ሂስትሪ እንለዋለን ማለት ነው። ከዛ ዋችንግ ሂስትሪ ክሊር ዳለን አሁን ይህንን ተመልሰን እንሄደና ይኸው እንደምታዩት ባዶ አደረገው እዚህ ጋር። ስለዚህ አሁን የታየ ቪዲዮ የለም ማለት ነው በዚህ ብሮውዘር ላይ። ስለዚህ ወዴት እንሄዳለን? በቀጥታ ሆም ላይ እንገባለን። ሆም ላይ እንገባለን። አሁን ሆም ላይ ገብተን ተመልሰን ስናየው ያ ቪዲዮ ቀይ ምልክት ካለበት ክሊር አልሆነም ማለት ነው። ያንን እናስተካክላለን። ያ ካልሆነ ግን ክሊር ሆኖልናል፣ መልሰን እንሄዳለን ማለት ነው። ለምሳሌ ተበችሳ ቲዩብ ላይ ነበር ሳጫውት የነበረው ማለት ነው። ፕሌሊስት ውስጥ እገባለሁኝ። ቀዩ መኖሩና አለመኖሩን ነው የማሳያችሁ። መኖሩና አለመኖሩን ነው። ትንሽ ኔትወርክ ዘገየ ማለት ነው። ስለዚህ ቀጥታ እንዳገባልኝ አሁን ፕሌሊስት ውስጥ ሳጫውተው የነበረውን ፕሌሊስት አይዋለሁ ማለት ነው። ክሊር ሆኖ ከሆነ ቀጥታ እዛ ውስጥ በመግባት አጫውታለሁኝ ማለት ነው። ቀጥታ እዛ ውስጥ በመግባት አጫውታለሁኝ። እሺ፣ ከዛ ፕሌሊስት ውስጥ ከገባን በኋላ ለምሳሌ ሳጫውተው የነበረው ፕሌሊስት ስለ ዩቲዩብ መረጃ የሚለውን ነው ማለት ነው። እሱን ከፍታለሁኝ። እሱን ስከፍተው እዛ ውስጥ የነበሩ ቪዲዮዎች ቀይ መስመር ካላቸው ሙሉ በሙሉ ታይተዋል ማለት ነው። ያ ከሌላቸው ግን ክሊር አድርጌያለሁ። ሂስትሪውን ቀጥታ መጀመር ይችላል ማለት ነው። ይሄው እንደምታዩት ቀይ ምልክት አላረገባቸው ማለት ነው። ከመጀመሪያው ነው ሲጀምርም የጀመረልኝ ቀይ ምልክት ሁሉም የላቸው ማለት ነው እነዚህ። ስለዚህ ሂስትሪውን ክሊር አድርጌዋለሁኝ ማለት ነው። ሂስትሪውን ክሊር አድርጌዋለሁኝ። ቀጥታ ወደ ምን መሄድ እችላለሁ ማለት ነው? ቪዲዮውን ማጫወት ደግሜ ከዛ ሰዓቱ እንዲቆጥርልኝ ማድረግ እችላለሁ ማለት ነው። በኮምፒውተር ይህንን ይመስላል። ሂስትሪን ክሊር በማድረግ የራሳችን ቪዲዮ ደጋግመን እንዴት ማጫወት እንዳለብን ኮምፒውተር ላይ ይህንን ይመስላል ማለት ነው። በስልካችን ያለውን ደግሞ አሳያችኋለሁኝ። አብራችሁ ተከታተሉኝ።